ولكنك تجد انك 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 بتقعد تنستش سراشين يسرع راشنا بيتونو ما سمع مريش ولا كورسهم سرتشال جن يكرن دنا كار على هندا تاسد منم يكرن كاريل على أرجعت أني أتون شاف لتشالو دابوغس تشالو بيتونو مدام تاس تاكي قال يكرن كار بينور ما كرر بتشان أي رلا إننا من دنو بيتونو مقدمك قال لهم من ما لسنا دموسو بيتو كاهونو يسر جموز كامل لما مري نور بطل أو لسرقانت اندقوا كمان مالقوا هلا لقوا قوالا ناتي لما جم مريك زي بسرق لاقا باكونا انت ما اتاكبت هنيم لما جم مريك زي واندمين بسرق قدرنا بايا هنا قرار بيونا النبلوا كزافي تسمار رقال لبنا قرال من درنو دموسو تانسنا في تنتاتا ادي تلانتنا توتاتا بيلن دي بازي باري ميستت فتالج ما كارهي تلالجيني صوقات فتالج برشين دوم نستاتا بوالو بل بقى شو بقول له ولا لا؟ أهو مشروع ناس كم يجيني ما وراك؟ أثور أم نبر؟ أنت ناس كم يجي؟ بايون كقلبي سلام على الكشم. نبي تنسيني يا سامي. ديس نهلي نافكي نبر. أنا يوم بتأم نافكي شيء نبر يعني وش؟ يفيلو نعكرني تيارا قشون. تروي هيدونا. يوسف النا يفيلو كرايو شنو ما نعكر يلا. واقع شون أتراتا شون دم أبرانه يدنا يلا. إني ودبال يميزو شنو نعكرني تيارا نلهم. يميزيو تناجر إن السماء أسرى إن الجناح سب سبعة لا يجعلوا يدوم لينجال أنا علم ماشين يالين جل أنا ييرك يا يا تشادل بزي سراو بزي وچو منم لما ماشين يال تشالا بركت أني ناتجن سامونو ناقين يا تشالا لين يا سرق كونو كفزك يا لالوت جن هيدا ما يتعلب كفزك مالتي يميزي تكبروا يدلا إن سوسيا جبودم وأني بدرم الله شون الله تشالا بيهونم بلتولا جين يا تشو مرة جل بنهلو نجارو تشادرك إشي أنتي سميزيو تندي تنيوونو لشنا ترو يهيدنو دانسونم وزوازيونم تلمامدن ترسنال اسو نغر گن بقارس من سرگي كمانم يانس انديون الفلگم قوي انانته يتلمامداچو ادلم اندي انيا يتلمامدنو بيي بيتاچن تلمامدن سنچرس اندلاي ماقناجيت بچانا مقرا يهوله بزي گودالي منم ميقير نغر سلاليله راسن قرما ازگاچ تايقلش ودي اي درقناشن مكو بتام نم مودو ياني هونا نغر هولو بتود نو مشاله يانچي هونا نغر هولو ما فقرالو اني دمو انتنا فقرحالو بيوتي تلقو سكيت انشنش مدر لاي كبقلو انستو جلو انشي تليشنش يوكتنا وبتن عند لا تامرو ستوشال ماچيس ايي نغر موغزاو بستو بين طوشو بيي اندالموتبه طوشو بلاش اندتموچي ما لا درقشم فقرنا انكبكابي كغدلنيس ابريشنو موتو اندتموتبيني ما فصم الفقدم اني دمو انشي موتش قومي مقرات الفلقم كانتا غار قومي يلج لجي نو مدار مفلقو امن الله فطاري هنن فقراچنا نايتو ازا زمن لا يدرسنال أني إن أنت ما موت بتشان أمي لين. آمن الله. ود شلوا إني النات. عند الزمان كونا شلوا منيا. إيش هو شلوا ماتس؟ ليه نالي؟ أنت غني مرة أنا؟ تفا بنيكو. لما نيجي يوم زاري تغني تفكر أشلون ماتس علب. لم بيتاز متام. وأنت ميسرة هيدو علكو. ويش انت دمو لو اندمي عدلي متلو كبر فراتشا يمسلبوال سوسس متان نورال مش اباتي طبقال جو انت كنا نافكو لم نافكين فكرين يادلش اندي ما مدنا متفو سخانوا تاكيالش كالتوا باباتن نقرو جايستكاكلو كده نقد سهادمو مخبوقات يتيقال شو مارا دالو كن دمو ميانج عانج عين فكرة هاكال كن اندي بس كان تنافقو توجي داناني تارونو اني ملم كوي لم دلو هندم من دات اور متفارو اكبكو تنجي كوال فغوت ناس توقع سلي بتام تفارال ولو نقر يالا بوتونا يالا قيزيو دس سيلو يان تنى وندمي متاوك يالا قيزينا بوتو يزنو اني نانشي لقا بجا رقت انجو چونه شما قليل ملاكس كجو سنو هنم نزك اين نغر سنتينو منو غابت
أنا ما كون دمش متوابق ده سيلني. كن دمو معنيني وندم أتون ميا جباب بتسو زي كده كارونه ده سيلو. وندم مين كون أنت دم تاسو ونجارا كابا جادل. ليوني شلا. وندمش نو ناقن تدل كبر ساتوال. كن دكامي بزي كده إن دم جكا جكا الفلك. يس جكا جكا نادل مي تو يعينه. ياو. ويجيهم على مجباب تصفت أربت وده جكا جكا يركل. هني نانتا ما شيء مانة جكا جكا. نا وندمش ندين. دهنا نو. هجوم مشرام مايدل كوداي ودي يتنغلاطان ياغبا سو من አለበት ياغبا فننا تاكوجا لوند ميسبكا سيتالچ اندي اهنياس اني علىسب كن يوم سلا قدام يقربلوين ترارطو مقدم نوا وچالا انكون زومال دا ميستبكو فطر راجنا زاري بزونا غروتشنا كليينا وده بيتي ما قوات فعلقة. ترونيم كقدستكار كوك كدار والي. كقدستكار؟ تاري لما نادنو نادوي لاتا منا بزام فيلو نيدنا نايم. تسي لين عالدو لاتا؟ دوي لات. اندوم بزالي لما نمتش بيتو نديتنا من مونا ندال لبتا سابا سيجي بس. لبيتو كو بيتا لج. اسو نمائك اللو. جن يولد سيتو چوكات عاندلاي سفانة دا گروم نگريا متال بيكونا. ترومت اللو. كأنو يد الرسا جن سيمتا كمن جنانك نگروشن ملك ملك ما سيزا لبن. كأنو سيدرس بوهالا نترو نغل لما مرات مكوان نتشكر عالي لكنش باساب شو مسمان مالا اماني هاگر قد ميسين سرقنا مينوري واو اني دمو مينورو مجمرو يعني نا هيلو قدسي كادي غارني اندي نش تاري اندي تادرقشلي او كسو غارو مي يتا مكا كرني عالينا بيقا تو بيقا تاگر اينتا نسار عالي من أولك؟ مستي لعنة بلال هاي مشا؟ مستي وين أوريس؟ أندم مستي وانا جيت هابيت هابيت. وقوقون ما يزشوال. ندرجو ولا؟ بنت الله ما مدرجي. بيتا بالش غدو فللا. هندت. أني ما قطعت رمدش سوغا ستيجي. لم دي الله تقطع تاري هونش. أنديت لمن يتي يالش تاسجكري مارا ربشالا. بارين قان تمارا ريدل. ياو سواي هون ما نشكن تدرك ولاش موزازا دمو دستنيا ونشال من تغني تغني كمان غير سلام انا من نورو سلام عليك نو كوي كن لمنا تستويكن ارغتني على البيت نستوقال اسوس بيانس اني ما توقع يفلق لانت هالو فكر تاكيل كبرني قنسه منا من يمسلو هيا افكاري نغر يلك تسمامونا كنيا غير تماشرو يشال وجهي لمقطبم يمشال مسلي سوس لك بلا ستي بطار بيزا زورينا ورانا ناساوك هلا نطبق هلا يان تسيوان انديت ناتش ينيو حيوان قدمو يلا لات من تونا لج بيش تابيس ماشي ميو قرر عايز كمتاتل انقوان مساطا قنجات قررك اهون انديت اندرابين بنقرش شالر ويس زما بيه بتانيا تانيا تزاكي دلن قنجو راسة تعال واو اقربيوان نيو سامونون كبكاوي شلو دسيلا وندمي كماغوات بفيتلن كباكا بوبي نوا كاغا بوبو ولا ندنا فيكين كاغا بوبو ولا متوهت عالم يالچ دمو بيتون تامتي ياس مسلم يام خونايم نافقوتو يقرم كاغا بوبو ولا ما ميستم ايتم سيدرارابول بمچوس نمتبل مچوتي نافقاي اون التمچنيو لا مالتنا ارا بتام ني يتمچين ني من دساو وندمي لمدار دفا قنا ملبت كيزي لي سلون كين دستنيا ني اندا تاسبي أنا إذا موسك تكبي يالك شنو مدار ليش؟ هوهو، واقنا سيدارو مالك اسميلون أبابا لتاسا ينوا. تاريس، عندهم كشال كوباباند تجيبيني مسنكم. دمو باباند مالك استجمر عندي. أنا جمر والله. يطلعون قصة سيالك كسي زفنو زفاني كفتنا زفنو والله. قال هو نمدمو، أفنج أسنكا عيني يالك سالك كاي ملون زفاني كفتنا سك سك كبييني مالك سو. بلا، بس صوفت الجرس نوا. እንግዲህ አላፈነቱን ባንቺ ላይ ትቻለሁ የምን መቼስ የማለቃቀሱን አለልሽ ማነው ሊነሽ ሲበላ ድርሳይ ሲጣል መልሳይ እንዴት መጣሽ ወይስ ነው ቀጠሮ አልነበረችሁ ረዲንገት ነው የመጣችው እዚህ አቅራቢያ የማይውቃ ስለነበረኝ በጧት ተነስቼ መጣሁ
እዚህ ከደረስኩ ደግሞ ለምን ጎራለድን ብዬ ወዲያው ካይቻልኩ ቢያንስ ስትመጪ ብትነግሪኝ ቁርስ ምናምን በሰፊው እናዘጋጅ ነበር ሰርፕራይዝ ላካችሁ ብዬ ነው አረ አለ ቆንጆ ቁርስ አመጣልሻለሁ ቤቲ ምስቴን ጥሩ ቁርስ ነው ያበላሻት ዛሬ ምስቴን ስታይ ነው አመስገኘው እንኳን ምን ነው እስከዛሬ አመስገኛ ለቀ ማስታውሰኝ ቴ ቤቲ ባሊማ በዚህ ይታመው አይሽ የሚያውቀኝ ያቀኛል አሃ አጣውቂኝም ነው ነገሩ ልትነጫነጭ ነው አይደል ያረም ቦታት ምትነጫነጭ ቤቲ በጣም ቆንጆ ቁርስ ነበር እነት አው ቆንጆ ነበር አሁን አመንኩኝ እኔ ምን ቸገረኝ ከዚህም በኋላ ቆንጆ ቁርስ ስሰሪ ከማመስገነው በፊት ቁምስቴን ጠርቼ አስቀምሳትና አመሰግንሻለሁ ደስ ይለኛል ወረኛ ቤቢ ዚኒት እስከ መንገዱ አንድ ላይ ነን አይደል እኔ ከቤትዬ ጋር አንዴ ማማከራት ጉዳይ አለኝ አንተ ሂድ አሃ በላይ ላይ ማማከከር ጀመራችሁ እንግዲህ ምን ታደርጋለህ ቆይ ምንድነው የምትማከከሩት እሱ ትልቅ አገራዊ አጀንዳ ስለሆነ እርሱን አይመለከትም እንግዲህ ተባብራችሁ ካገለላችሁ ምን አደርጋለሁ ለሄድ እንጂ በልቻዋቱ ባል ባሉ እንግዲህ ደና ዋሉ የሴቶች የመከከራ ባል እሺ አሁን ወደ ውዲያችን ንግባ እኔናችን እንግዲህ አንድ ሰው ሚስትና እህት ነን በዛን ፈጣሪን በጣም ነው ማመሰግነው እናንቺ አይነት ሴት በህይወቴ ሊጨምሮልኛል ውይ ቤቲ እኔ በጣም ነው የምወድሽ እኮ እኔም በጣም ነው የምወድሽ እዚህ ቤት ሁሌ ስላንቺ ነው የሚወራው ያንቺ ጠበቃ ነኝ ውይ ቤቲ በጣም ነው ማመሰግነው ለዛ እኮ ነው የምወድሽ በዛ ላይ አንቺም በጣም ጥሩ ሰው ነሽ እና ደግሞ በምንም ነገር የፈለግሽው ነገር ታማክሪኝ ትችያለሽ ያው ምን መሰለሽ ላማክርሽ ይፈልኩት በሰርጉ ጉዳይ የወንድ ቤተሰሞንሽን ብዙ ጫና እንደሚበዛብሽ እረዳለሁ ግን ደግሞ የኔ ሁለተኛ ሚዜ እንድትሆኝ ስለምፈልግ ነው ምን ነው ችግር አለው አይ ግን ሁለተኛ ሚዜሽስ ባክሽ ተጣላን ለምን አይ ምክንያቱ አይጠቅምሽም ግን ተጣላን ጉዳን ሳላጣላማ መገባበት ሚዜነት ወለለኝ እና እሺ ያልሽኝ ማለት ነው ለምን ተጣላችሁ ከነገርሽኝ በኋላ እሺ ወይኒ ቤቲ በጣም ነው ማመሰግንሽ አሁን ከሁለተኛ ሚዜሽ ጋር ይጣላሽበት ነገር በኋላ ሰርግ መሃል ላይ ሁለተኛ ሚዜነቴን ቦታ ያዝሽ ብላ ብትከሰኝስ ያው ባክሽ እሷን ታያት ስለዋሸችኝ እኔ ተጣላኋት ምን ችግር አለው በየቀኑ ስንት ውሸት ይዋሽና እንደምንለው አይ አንቺ እንደምታስቢው አይነት ውሸት ደግሞ አይደለም እና ከባድ ውሸት ነው ያሸችኝ እና ለምን ይቀራት ያትም አልላትም ውሸታም ሰው ደግሞ ሚዜ እንዲሆንልኝ አልፈልግም በምድር ላይ የምጣለው ነገር ደግሞ ውሸት የተባለ ነገር ነው። ቆይ ይሄን ያሉ ያሽች ነገር ምንድነው? አልነግርሽም። ያው ከነገርኩሽ እሷን ገመና ወጣው ማለት አይደለም? ስለዚህ ባልነግርሽ ነው የሚሻለው። ወይ በዚህ እንደዚህ እንኳን ነገር ባታካብጂ ጥሩ ነው። ምክንያቱም ሰዎች አንቺን ለመጥቀም ብለው ሊያሽሽ ይችላሉ። በጣም ብዙ ሰዎች በውሸት ይጠቀሙብሻል። ታይብስኪ አሁን ስለ ሰርጉ ስለ ውዝዋዜው ስለ ዳንሱ ብናወራሽ ነው ቤቲ? እሺ ጥሩ ስለተገናኘን ደስ ብሎኛል ናፍቀኸኝ ነበር አመነገርሽ ነገር ስላልን ያገኘሽ ምንድነው ሰላም አይደለም ሰላም ነው ግን ላንድ ለውልቀን ወደ ክፍለ ሀገር ወጣ ማለት አይቀርምና እና ለባ ካልደውልኩልሽ ወይም ደግሞ ደውለሽ ካላገኘሽ እንዳይደብርሽ ብዬ ምን ነው በደና አይደለም እንዴ ደና ናቸው ያው እህቴ ስለናፍቀችኝ አይታርገልም ጣብዬ ማቺም የያዘ ነገር ሞት ነው ብዙ ዋጋ ከፍላልኛለች ተወዳታል ከመውደድ በላይ ስሜት ቢኖር ይገልጻል አሁን ግን እንዴት ናት አለች እንደተቸገረች ያው ልጇን ለማሳደግ ደፋ ቀና ያለች አለች ስለዚህ ጠይቀው አንድ ቀን ነግርሻለሁ ትለኛለ ለምን አውናት ነግረኝ እህቴ ምስኪና የተገፋች ሴት ናት እንዴት መሰለሽ ከስድስት ከሰባት አመት በፊት ፍቅረኛ ነበራት በጣም ነበር ምታፈቅረው ህይወቷን ሁሉ ከሱ ጋር መኖር ማሳለፍ የምትፈልግ ከሱ ተነጥላ አንድም ቀን አስባ አታውቅም እሺ ክብሯን የሰጠችው ወንድ እሱ የመጀመሪያዋ ማለት ከሱ ሌላ ወንድ አታውቅም ቆርብ ያገባለው ምናምን የምትለው ሀሳብ ሁሉ ትታይ ሰጠችው ለሱ ከዛስ አንድ ቀን ግን ያልጠበቀችው ነገር ተፈጠረ ምን እህቴ አረገዘች ክሊኒክ ሄዳ ስትመረመር የሁለት ወር ጉዞ መሆኗ ተነገራት እሺ ከዛስ
فكرين وان ترتها ما رجز وان نجرتش يعني نبر يفكرين وان سهيت أنا يقول يتكسكس زكي جو سلالون كوي عاسو غجو بلات تكيت بروتش انت لولا تيدا بفت آريس سوام لجوان ما سو غدال سلقيتش سكتول لجرس بتاي بزو شقرني يجيتش بيك أنو تالك سالج لجوس دقاين ما تولمت أيك على المكرم أغا بفتو سوام سلقونات فتو طفا سوام سي سالجات نا توقع ودك فلاقة غيرتش سغام مسخات هالجالج بات أم بالاقي سون بالاقي بتشاسين وينجلن يم هذي كل دي سدستان دونات عندهم كأنني أزعت سميت تسمتوت يتأيك أثر متى نتم بات أم جاك هاي سون أمي أساسينو كزاري نجي دبولين يا رجالج سلكو أنت ملك كثالج كن عندهم كأن دبولو لا تايك ثامين يالج السوم بماسة بتزتوست إيوس كون عالج ونات تبات أم ترسونج بات أم نازل زنتش آه تاسازن عالج هذي كلهم سوم يا سنلات مسكينات أتستوقعين أنتي لما تطلعوا كالش عندك أني جي وستشنا أستوقع تقول كسب زوم المرة اللي بنت أنا كاريو تشارلات أكيد شاط لك فات فرلك على ده فرلك شو هنا لجوا عندي تناهون عدى قلت سدستام دونو تال بتهو بيت واج النانتو نيفر غاد أنا نيفري بتهو يعني اسمك تخا عندي تندين فرا ترو عندهم بتشاساتون ترو ما سفر ريمنا ها ده زانيك أنت نسيت إنفاد أرين مسك. أون دي توم ساس قبزين بوادو أدارة كينكو. زيونا لسوس كان سانة كانين قوي تناو كان. زاري كان دام كيف ساق لبيت شابر. لم. نينجا. كنا ساتير نافكين. بفتن زمن لسكو بيدو. أو جن. نيم الليت هادوتو. ما الليت كم تفوني قال. بتالي أنت دمو بتأمل تفون. لم بفتح المدرسة. ناتن ناتن، جوانم سلام بالي. إيش اللي ليش؟ بتأمل دار له فاسد. إيش؟ أستاول لكن تاو قال. منو؟ هو دار له سل شيم تلي. لم دو بينكم. أما أستأكل مكر. إيش؟ مكر. زاري أبغى أروح بجيزي. عند زاس تيجين لما سامسوا، أول جيزام شو تجمع أنا متاسم سين. ليش كن زاري بجيزي قبلك؟ سرعين ترى روس كنيا. يلك كاني شن ديت نبر. كاني زاري سفين نادس سميل نبر. عنديت؟ عند مي مستورات يا راسين بالا كنيا. كم نيو تاشن ناقنيا شو؟ كم إذا عندك أرسن دوالة لين على باب شوطة. كويس كي كم استيجار يمن مكاكرن إذا شيء نبر. راس ما مستن دايقات. سوان ما تاكي اتيلا درك ناتش باي هون انشي نغاري اي هن نغرهم بنات شيني وديت اشي باندغا كتسما ما نغرال بفلك شو نغر اسما مالا راس سرتا متابلين كون اشي وتن بغابشس ارا اندس يشال لمنا تسرالين اني نامو ياني يوكش ندوم مال نغرهم نيقربي اشي شي بكا بتام ود بيت وسجيش كونجورات غابزشال شي بكا يا بيزا ميزيلو هون من؟ من نو قررم بقواد اللو مند السما كبكي بلينش قدي لو عند مي يو عند ميزي بانو لنتم نميستو قنون لتالو بسر جيك أن مستيم إهيتم دمكو لأي چونو من نوك ميزي بانو نال دمكم نبر يعني اندزال لكو يالا سبكو تنگر اندات تساسبي نام دن نسبكو يلك السن تينا كفكرن جاش قرمان اينا تقزي أسر لفاتشو لو سكان كفلاقر دمير نگري بچنیا لطونی نه؟ نه تا. ایزوش. اونی وند میشه یه لو بچنیا لطونی. بیا اون تنهشی. کن جورات نم مگا بذش. یه مره نه؟ یه مره. اونات؟ اونات. اشی. هت آن میشه. دم نماد لگ. منو؟ راتو. اندی؟ یه نه دباری نبر اندی؟ لیت تف دباری نبر. إنجريني يا مجمع رانم تناقر يا الله. أنا لسرعت. يوجي ميقب دمو تلقي يا الليش.
ያው አዲስ ሙሽራ ስለሆነ መልመድ አለበት ብዬ ነው። ነገ ሚስት አርግዛ ማረኝ ስራልኝ ስትል እንዳይጠፋብህ ነው። ከምትዋረድ ካሁኑ ትለምድ ይሻላል። አረ ይመራት፣ እሷ ብቻ ታርግዝልኝ እንጂ የፈለገችውን ነገር ነው የምሰራላት። ቆይ ግን ከሰርግ በጣም የምትፈልገው ሞመንት የትኛው? የጫጉላው ነዋ። እሱንም አሁንም ቢሆን አታጣውም። እስካሁን ግን አላገኘሁትም። አላምንህም። ቤቲሞች ቆይ እንዴት? ያው ቤዛን ታውቂያት የለ? ከጋብቻ በፊት ብላ ገገመች። ዋው አኮራች። እንዴት ወንዶቹ መጨበጫ መንገድ አውቀዋለች። አቤት አቤት፣ ወገኛ። ለሴት ልጅ ተቆርቋሪ መሆንሽ ነው? ለምን አልቆረቆርም? ሴት እኮ ነኝ። እኔ ደግሞ ወንድምሽ ነኝ። ወንድም የምትሆን ያ ወንድ ነህ። ደግሞ የት ሄድብሃል? ያንተ አይደል? እሱማ እኔም በጣም ደስተኛ ነኝ። በዚህ ደረጃ አቋመ ጽኑ ሴት ማግኘት ቀላል ነው እንዴ? ጎበስ፣ እንደዚህ ነው ማሰብ ያለብህ። ወድጄ ነው። እሱማ ተገደ ነው። ሀይ ቤዚ፣ ኮራችኝ። ዛሬ ንግግርሽ ሁሉ እሷን ድጋፍ ነው እንዴ? ሚዜዋ አይደለሁ። በይ በይ በይ፣ እኔ ነገ ስራ አለብኝ ገብቼ ልተኛ። አንተ ግባ፣ እኔ እመጣለሁ። እሺ፣ ደህና ደር። ደህና ደር። እድሜሽ ላይ ነው የተጫወተው። አንቺ በደህንነት ጎንሽ ብቻሽን ልጃችሁን ለማሳደግ ፍዳሽን ታያለሽ። እሱ በድሎት ውስጥ ሆኖ ሌላ ሊያገባ ይዘጋጃል። በህዋነትሽ ምክንያት በሁሉም ወቅት እድል ቀንጦት አገኘሽ። ግን ደግሞ በእጅ ያለው ከሆንሽበትና ወጣትነትሽን እንኳን በቅጡ ሳታጣጥሚ ጥሎሽ ጠፋ። ያውም ልጁን ክዶ። የእሱ ግብ ማግባት ነው። የእኔ ግብ ደግሞ ሰርጉን ወደ ሀዘን መለወጥ። ፍቅረኝ ብዬ ያስኳት እህቱ ግን ታሳዝነኛለች። ግን ደግሞ አንቺም በጣም ታሳዝነኛለች። ከአንቺና ከእሷ አንዳችሁ መምረጥ አለብኝ። እኔ አንቺ እህት ይመርጫለሁ። አዎ አንቺን እህት ይመርጫለሁ። የዚህ ቤት ቡና ሶሰኖብሽ ነው? በየቀኑ እዚህ ይዘሽኝ የምትመጪው? ስራዎች እንዴት እየሄዱልህ ነው? ጥሩ እየሄደው ነው። ፎቶዎቻችን እስክን ደረሱ? ደርሰዋል። እና መጣቸው? አላመጣቸውም፣ ግን ነገ ወይ ዛሬ እጃ መጣቸዋለሁ። ሚዜዎች ስጣጣዎችን እየጨረሱ ነው? ብዙ ነገር መስመር መስመራቸውን ይዘዋል። ለምን እንደሆነ ባላቅም ለሰርጉ በጣም ጓጉቻለሁ። እኔስ ብትይ ውዴ፣ እጅግ በጣም ነው የጓጓሁት። በአንድ በኩል ደግሞ በጣም ፍርሃት ይለኛል። ለምን በዚህ መጓጓት የለብኝም። ብዙ ጊዜ የጓጓሁት ነገር አይደርስም። ኧረ በናትሽ፣ የደረሰን ሰርግ አይደርስልኝም ብሎ ማሰብ ምን ማለት ነው? እውነት ከልቤ ነው። ከልጅነት ጀምሮ የጓጓላቸው ነገሮች እጅ ሊገቡ ይደርሱና መልሰው አፈትልከው ይወጣሉ። ምንም እንዳታስቢ ነው ፍቅር፣ ፈጣሪ ከብዙ ነገሮች ከልሎ ለዛሬ ደርሶናል። ማመስገን ብቻ እኮ ነው ያለብን። እሱማ ተመስገን ነው። ፈጣሪ አንተን የመሰለ ባይሰጠኝ ኖሮ ምን ይውጠኝ ነበር? ችግሬን በሀዘኔን ሁሉ ከጎኔ ነህ። ሁሉ ነገር እንደ ራስ አድርገን የወሰድከው። እንደ ዘመን ወንዶች እንኳን ወሲብ ስለከለከልኩ አልተለየኝም። አንተ ከፈጣሪ የተሰጠኝ ልዩ በረከቴ ነህ። አንቺን የመሰለች አስተዋይና የተረጋጋች ሚስት አግኝቺ ምንም ነገር ባደርግ ሲፈረድብኛል? ለእኔ እኮ ነው። ደግሞ ከማንምና ከምንም በላይ እድለኛው እኔ ነኝ። ፈጣሪ አንቺን ሰጥቶኛል። በጣም ወድሃለሁ። እኔ ግን አልወድሽም። ሂድ። ለሰርጋችን ጥሩ ቪዲዮ የሚቀርጽ ፎቶ ቤቶችን ግን አነጋግረዋል? ወረፋ ስለመበዛባቸው ቀደም ብዬ ነው የነገርኳቸው። አሳቢ ነህ እኮ የኔ ውብ። በምስቴ ወጥቼ ነው። እናት ሁለት ቡና ቆየ። ሁለት ቀን ቆያለሁ ብለኝ ስለነበር ዛሬ መምጣት በጣም ነው ያስገረመኝ። መምጣት ያላስደሰትሽም እንዴ? ልመለስ? በጣም ነው ደስ ያለኝ እንጂ ስትደውልልኝ ሰርፕራይዝ ነው ያደረግኩ። መጥቼ ሳላገኝሽ ከማደር ብዬ እኮ ነው የደወልኩልሽ። እሺ ነው ልጅ፣ በጣም ጥሩ ነው ያደረግከው። ይኸውልሽ ወንድምሽን ለምትወቅ ዝግጁ ነኝ። ምን ወደነገትሽ? ልንተዋወቅ አልፈለግሽም? ኧረ በጣም ደስ ይለኛል እንጂ ድንገት ስለሆነ ገርሞኝ ነው። ነገ ምሳ ልጋብዛችሁ አስቤያለሁ። እኛን መጥራት ያለብን፣ ስለዚህ ምሳ አዘጋጅቼ እጠብቅሃለሁ። አይ እኔ ነገ ቤት እንድትመጡና ቤቴ እንድታዩት፣ በዛውም ደግሞ ምን ያለ ጋብቻ እንድትዘጋጁ እንድታውቁ ስለምፈልግ ደስ ይለኛል። ግን እኮ ቤትን አላውቀውም። ብዙ ጊዜ እኮ ላሳይሽ ስልሽ አልፈልግሽም። እኔማ ሁለታችንም ወጣቶች ስለሆንን ቤት መጥቼ እንዳላሳስተ ብዬ ነው። አረ እባክሽ ወሬኛ። ለማንኛውም ነገ ስትዘጋጁ ንገሪኝና የጓደኛ መኪና ስላለ እሱን እልክላችኋለሁ። እሺ ሬዲ ሂት ዋት አሁንስ
በነገራችን ላይ አመሻሽን ከፍቅረኛዬ ጋር ነበርኩ። ጥሩ ነው። ቶልቶሎ እየተገናኛችሁ ነው? ነገ ምሳ ሊጋብዝና ሊተዋወቅ ይፈልጋል። እውነት? በመጨረሻም ልታስተዋውቀኝና? አንተ ሚስትን አስተዋውቀኝል? እኩል ነን እንጂ። አሃ ደሞ ጨዋታ ጨምረሻል። ቆይ ግን አንቺ ለምን አጠሪው? አንድም ቀን በሰነ ስርዓት ምሳ ሳንጋብዘው? እንደዛ ብዬ ነበር። ግን ቤቴንም ዝግጅቴንም እንድታዩ እናንተ ነው ያለን። አይ ጥሩ። ዋናው መጠየቅሽ ነው። ስለዚህ ነገ ምሳ ልንበላ ነው? ለዛም ከባሌ ቤት ነው። ጥሩ ነው። አስቀድመሽ ቤቱን ማወቅሽ ጥሩ ነው። አረ እኔ አላውቅም። ምን ነው ደነቀትሽ? አይ ገርመኝ ነው። እንዴት ታውቂያለሽ ትለኛለህ? ምን ችግር አለው? ወደ ቤት ሄድኩ ማለት እኮ ለሚፈጠረው ነገር ዝግጁ ነኝ ማለት ነው። እሱን አውቃለሁ። እሄ ተጠንቀቃ ነሽ። ታዲያ እንዴት ነው የምንሄደው? ነገ መኪና ይልክልናል። መኪና ገዛ እንዴ? አይ የጓደኛ ነው። ጥሩ። እባክህ ፍታኝ። ገንዘብ ከሆነ የምትፈልግ ይፈልግ ከሆነ ያህል ገንዘብ ልሰጥ እችላለሁ። አትመስሹታል። አይዞሽ። በፈጠረ ተወኝ። በሚቀጥለው ሙሽራ ነኝ። እኔን አበላሽ ተቆይ። ምን ትጠቀማለህ? ልደፍርሽ መስሎሽ ነው እንዴ? አልደፍርሽም። እኔ እንደዚህ አይነት ባለጌ ሰው አይደለሁ። እና ለምን ታሰቃየኛለህ? ተሰቃየሽ እንዴ? እባክህ ፍታኝ። በቃ ዝም በይ፣ አትለብሽ። እባክህ የኔ ጌታ። ዝም በይ አልኩሽ እኮ። እሺ እሺ ወንድሜ፣ በጣም ይቅርታ። ለምን እንዳመጣሁሽ ግን ታውቂያለሽ? አላውቅም። ልገልሽ ወይም ላኖርሽ ነው ያመጣሁሽ። ግን ምን አደረግኩ? አንቺ ምንም አላደረግሽ። ባልሽ ግን በድሎኛል። እንዴ ደግሞ እሱ ምን አደረገ? እሱም ጊዜው ሲመጣ ራሱ መጥቶ ይነግርሻል። መኖርሽንም መሞትሽንም የሚወስነው እሱ። ግን ምንም ግን አልፈልግም። ነገ ጠዋት ቁርስ አመጣልሻ። ደግሞ እዚህ አካባቢ ድምፅ እንዳበጠብጭ። ኧረ እባክህ ተለመነኝ፣ እባክህ። አረ እንዲህ እንግባ እናንተኛ። ቅልፍ ደፍቶ ሊጥለኝ ነው። የቤት ስልክ አይነሳም። ደጋግሜ ሞከርኩኝ፣ አይሰራም። ተኝታ ነው የሚሆነው። በዚህን ሰዓት አትተኛም። ቀለል አድርገው፣ ነገ ራሷ ደውላለች። እስኪ ስልክሽን አምጪው ልደውልበት። አንዳንዴ ሰው ይደክመውና በጊዜ ይተኛል። እሷ ደግሞ ሙሽራ ናት፣ ከወዲያ ወዲህ ስትል ደክሟት ነው የሚሆነው። ግን የፈለገ ነገር ቢሆን ሳደውልልኝ ተኝታ አታውቅም። አንዲ ግን ነገር እያከበድክ እንደሆን ታውቀዋል። ቤትዬ አትፍረጅብኝ፣ ጨንቆኝ እኮ ነው። ለእናንተ ወንዶች ፍቅራችሁ እስከ ለተሞታችሁ የጸና ቢሆን የኔ ግን መውደዴ እስከ መጨረሻው የጸዳ ነው። እሱን እንኳን ተው። እናንተ ወንዶች ስታፈቅሩ ሌላ፣ ስታገቡ ሌላ፣ ስትወልዱ ሌላ የሆናችሁ ግራ የሆናችሁ ፍጥረቶች ናችሁ። እንደዚህ ስታማረሪ ግን የደረሰብሽ ነው የምታስመስዩ። አንድ ችግር እስኪደርስ በመጠበቅ አያስፈልግም። ከደረሰባቸው መማር ይበቃል። በእውነትም እንቅልፍሽ መጥቷል። እኔም ልገባ ነው። አንቺም ገብተሽ ተኝ። አንተ ያንተን የጠበቅኩ ጥለኝ ልተኛል። ነሽ ተነሽ፣ ገብተን እንተኛለን። አንቺም ገብተሽ ተኝ። በጠዋት ቀሰቀስኩሻል። እባክህ ልቀቀኝ። ደህና አደርክ አይቀርም። ለማንኛውም ሰላም ነው። አላሳዝንህም? ታሳዝኛለሽ። ግን ዛሬ ባልሽ ከሰዓት የመኖርሽን የመሞትሽን ጉዳይ ይወስናል። ቆይ እሱ ምን አደረገ ደግሞ? ባልሽ አጭበርባሪ ነው፣ ውሸታም ሰው። ተሳስተ ይሆናል እንጂ የኔ ባል በጣም ስርዓት ያለው ሰው ነው። ይገርማል። ታውቂዋለሽ ብዬ ጠብቂኝ። አሳምሬ አውቀዋለሁ። ምናልባት አንተ ትሆናለህ የተሳሳትከው። እንግዲህ ማን ትክክል ማን ስህተት እንደሆነ ራሱ መጥቶ ይነግረናል። እባክህ አትጉዳይ። የፈለግከውን ያህል ገንዘብ ልስጥህ። አንቺ ከገንዘብ ውጭ አታውቂም እንዴ? ይህ የገንዘብ ጉዳይ አይደለም፣ የሞት ሽረት ጉዳይ ነው። እሺ እሺ፣ ይቅርታ። ለማንኛውም ታገሽ። የረጋ ከሚስቱ ይወልዳል አይደል የሚባለው? ወንድሜ ዛሬ ታኮራኛለህ። እንደ እውነቱ ከሆነ እኛ ነን ልንጋብዘው የምገባው። ግን ምን ታደርግባለሽ? ምን ባሌን አራከው። እሱ ዛሬ ጋብዘናል፣ እኛ ደግሞ ነገ እንጋብዘዋለን። እሱስ ልክ ነሽ። ግን የቤዚ ጉዳይ አላስጨነቀሽም? አላየችው ይሆናል፣ ወይም ደግሞ ስልኳ ተሰርቆ ነው የሚሆነው። ታዲያ በሰረቀ ስልኳ እስካሁን አይዘጋም ነበር? እስካሁን እኮ አልተዘጋም፣ ይጠራል።
እንግዲህ ሌባ ስልክ ማጥፋት አይችል ይሆናል። ፓትሪስ ጊዛ ጋር ይጣበቃል። አትቀልጂ ቤቲ። የኡነት ያናደደችኝም ያሳሰበችኝም ነው። አራ አንተ ደሞ መጨነቅ ስለምትወድ እንጂ ቢዚውን ይተዳልች። ደሞ ላንድ ቀን መጣፋፋት ምንም ማለት አይደል። በቀን 10 ጊዜ የሚመደባው ለምደን አሁን ሳደውልኝ ስትቀር ጭንቀቱ ገደለኝ። አታስብ ወንድሜ። ካልሆነ ከመሳሳት በኋላ ቤቷን እንሄዳለን። አዎ እንደሱ ሳይሻል አይቀርም። እንደውም ለምን አሁን እንሄድም? ወይ አንዲ እናርፍድበታለን። እሱ ደግሞ ይቀጠሩ ሰው ይጣብቀናል። በይሽ እንደሱ ካልሽ ደውይለትና ይልካለው ያለው መኪና ይላክ። እሺ። ሁሉም ነገር አዘጋጅቼ እየጠበቅኳችሁ ነው ያለሁት። እንግዲህ ቅርታ ያው በጓደኛዬ መኪና እየተቀበልኳችሁ ወደፊት አብረን ስንኖር በራሳችን መኪና እንደምንሽ እንቀበላለን። እሺ ነውት ስትመጡ እንገናኛለን። እባክህን ጌታ አታስቢ። አሁን ባለቤትሽ የመጣ ባለቤትሽ በጣም ያናደኛል። ባለቤትሽ ለማናደድ አሁን እዚሁ ልብላሽ እንዴ? በፈጠረ አምላክ እጄ ያለው አይዞሽ ተሰቀልድ ነው ግን መኝ በሱ ፍቃድ እገልሽ ይሆናል እንጂ ሴትነትሽን አልነካሽም። እባክህ ተወኝ። እህት የለህም? አለች። ያውም በጣም ወዳት እህት አለች። በእህት ስም ይዤ አለው። እባክህ ተወኝ። ለእህቴ ስል ነው ያልነካሁሽ። ሌላ ሰው ቢሆን እንዴት ተቀራምቶ እንደሚበላሽ ታውቂያለሽ አይደል? ኧረ በፈጣሪ ተለመነኝ። ሰማሽ? መጡልሽ። እንግዲህ እኔም ልዘገጃች። እባክህ ተለመነኝ። ሰማሽ? እንግዲህ አሁን አሪፍ ሰዓት ጀመረ። ምንድን ነው ፍቅር? ቅርታ ቤቲ፣ ፍቅራት። ለምን? ምንድን ነው የተፈጠረው? ወንድምሽ ላይ ለመድረስ እንደ መሰላል ተጠቀምኩብሽ እንጂ ፍቅረኛሽ አይደለሁም። ምንድን ነው የምታወራው? ወንድምሽ ባለጌና የሰው እርካሽ ሰው። ወንድሜ እባክህን እባክህን ሰው ተሳስተ እንዳይሆን። ዝበራት ወራት እምልልሃለሁ፣ ሰው ተሳስተ ሊሆን ይችላል እንጂ እኔ አንተ እንደምታስበው አይነት ሰው አይደለሁም። ከዚህ በኋላ አፈን ብትከፍት ጥፋትን ሳታምን ነው ምደፋ። ቆይ ፍቅር፣ ይሄን ሰው ታውቀዋለህ? ከትላንት ጀምሮ እያልኩት ነበር። እባክሽን ቤቲ፣ ፍቅረኛሽን አስረጅው። እሺ ባሳለፍ ነው ፍቅር ብለህ ለምን እንደዚህ እንደምታደርግ ንገረኝ። ያሳለፍን ሁሉ የውሸት ነው። በቀር ሆኖብኝ እንጂ በፍቅር አንቺን አጥምዶ ጊዜሽን ማባከን ጠቅሞኛል። ቆይ ከወንድሜ ጋር የት ነው የምትተዋወቁት? እስኪ ራሱን ጠይቅ። ንገረኝ፣ አታውቀኝም? እምልልሃለሁ፣ አላውቅህም። ከሰባት ዓመት በፊት አንድ አይተኸኝ ነበር። ሰው ትረሳለህ ማለት ነው። ለመሆኑ ጽናትን ታውቃታለህ? ጽናት? አዎ ጽናት፣ ጽናት ጌታቸው ከሰባት ዓመት በፊት ፍቅረኛ ነበረች። ወንድሟ ነው። እህቴን ጊዜ አንተ ላይ ጣላትና ገደልካት። አስረግዘ እንድትወልድ ካርገ ካድካት። ሰባት ዓመት ሙሉ እንዴት ነሽ ልጁስ እንዴት ነው ብለህ አልጠየካት። አየህ ጊዜ ግን መጥፎ ነው። ትላንት እህቴን አንተ እጅ ላይ የጣላት ጊዜ ዛሬ ደግሞ አንተ ለእኔ እጅ ላይ ጣለ። አባቴ ምንድን ነው የምታወራው? አዝናለሁ ቤቲ። እህቴን ከዛሬ ሰባት ዓመት በፊት አስረግዞ ለዚያ በቃት ያልኩሽ ወንድምሽ። አታደርገውም፣ አታደርገውም። አዳም ምንድን ነው የሚለው ነገር? አባ ምንድን ነው የሚለው ንገረኝ እንጂ። የሚለው ነገር እውነት ነው አይደለም? ተናገር እንጂ ለምን ዝም ትላለህ? ምን መሰለሽ ፍቅር፣ ብዙን ጊዜ ላስረዳሽ አስቤ ነበር ግን በቃ ዝም በል። ምንም ነገር መስማት አልፈልግም። ሰማሃት አይደል? ምንም ነገር መስማት አትፈልግም። እንግዲህ ከሁለት አንዳችሁ መግደል አለብኝ። ለዚህ ደግሞ እሱ ነው የሚወስነው። በል አንተ ከሃዲ ከሁለቱ አንዳቸውን ምረጥና ለእህቴ በቀል የሚሆን አንድ ሰው ወስን። እባክህ እኔን ነገር አታደርግ። ሌላ የፈለግከውን ነገር ጠይቀኝ፣ እነሱን ግን ተውልኝ። ይህንን እንድትናገር ማንም አልፈቀደልህ። እኔን ግን ግደለኝ።
እኔን ግደለኝ እባክህ። ልገልህ እኮ ነው። ምገልህ ግን በቁመን ስጋንማ ገድዬ እረፍታለሁ። እባክህ እኔ መልካም ሰው ያደረኩት ሁሉ ልክ አይደለም። አሁን ተጸጽቻለሁ። እስከ 3 ቁጥሪ መምረጥ ካልቻልክ እመነኝ ሁለቱም ምደፋቸው። ተጸጽቻለሁ ይያልኩ እኮ ነው። እባክህ አሰብ ጀምር። አረ በወንድ ልጅ አምላክ አንድ ሙሉ ነገርን ቀማህ። ይሄን ነገር ግን ቢያንስ አታደርክ። ሁለት እባክህ እባክህ ወንድሜ በይት ሞት ይችላል። እባክህ ዛሬ ለፈኝ። 3 እሺ በቃ እሺ መርጣለሁ። እሺ እይቴ በጣም ነው የማዘነው። ታውቂያለሽ ቢዚን አጥቻት መኖር እንደማልችል። በጣም አፍ እህት እንድትሞት ስትፈልግ አይኗን ማየት አቃታ አይደል? አንገቷን አቀረቀረ አይደል? የኔ እህት እንድትሞት ስትፈልግ ልጇን እንድታስወርድ ስትፈልግ አይኗን እያየ ነበር ያቃታ። አንቺ ከመሞትሽ በፊት መናገር የምፈልግ ነገር አለ? ወንድሜ ገደልከኝ። እህት እኮ ነኝ የእናት ልጅ። ለምን እሷን መረጥካት ብዬ አልፈርድብን። ግን ያ ሁሉ ውሸት ነበር? እወድሻለሁ የምትለኝ ውሸትህን ነበር? አሁን አይናችሁን ጨፍኑ። ማን መሞት እንዳለበት እኔ ነው የምመርጠው። አንቺ ልጅ ነው አንቺ ወይስ አንተ? ከተፈረደብኝ ፍርድ 4 አመቱን ጠጥቼ በአመክሮ ተለቅያለሁ። ተኩሼ ገደልኩት ጠላቴ ነው። ጠላቴ ደግሞ ብልቱ ነው። ከዚህ በኋላ መውለድ አይችልም። ከእህቴ የወለደው የ10 አመት ልጁ ይበቃዋል። እኩል ጠላት የነበሩን እኔና ቤቲ እኩል ወዳጅ ሆነናል። አሁን ፍቅረኛ ለኔም ለወንድሟም ይቅርታ አድርጋልናለች። እኔና ወንድሟ ግን አሁንም ጠላቶች ነን። እሱ በውሸት ምክንያት ሰርጉን ሰርዞ ሚስቱን ለሌላ ድሯል። እኛ ደግሞ በዚህ አመት እንጋባለን። ፍትህ ለተካዱ እህቶቻችን ይሁን።